ሰላም እንዴት ናችሁ ተመልካቾቼ? ደህና ናችሁ ወይ? ዛሬ ይዤላችሁ የቀረብኩት ለእናንተ ይጠቅማችኋል ያልኩት ለእኔ የጠቀመኝን ነገር ነው። በጣም ነው የምትወዱት። ያም በቤት ውስጥ የሚሰራ የአምቦ ውሃ መጠጥ ነው። እንግዲህ አምቦ ውሃ ለተለያየ ነገር ይጠቅመናል ማለት ነው። ለግብዣ፣ ለሰርግም፣ ለልደትም እና አመት በዓል በመጣ ቁጥር እንደዚህ እርድ ሲኖርብን የተለያየ እንደዚህ ፋት ያላቸውን ነገሮች ስንመገብ አምቦ ውሃ የግድ ያስፈልጋል ማለት ነው። ስለዚህ አምቦ ውሃ እንዴት አድርገን ነው በቤታችን መስራት የምንችለው የሚለውን ይዤላችሁ ቀርባለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። እንግዲህ ለቻናሌ አዲስ ለሆናችሁ ሰብስክራይብ አድርጋችሁ ቤተሰብ ሁኑ ማለት ነው። ከቻላችሁ ደግሞ ሼር አድርጋችሁ ይህንን ነገር ይጠቅማቸዋል ብላችሁ ላሰባችሁ በሙሉ አካፍሉ ማለት ነው። እንደምትወዱት ተስፋ አደርጋለሁ። አሁን ወደ አሰራሩ እንሄዳለን። ተከታተሉኝ። ቺርስ። ይሄ የግድ ያስፈልጋል ማለት ነው። በጣም ቀላል ነው እና እንዴት ኦንላይን ላይ እንደምታገኙ ደግሞ ሊንክ አስገባላችኋለሁ ማለት ነው ዲስክሪፕሽን ላይ እና ይጠቅማችኋል። በቃ በተለይ በዚህ ሰመር ወቅት ማለት ነው የግድ ነው። ቀዝቃዛ ውሃ፣ ቀዝቃዛ ነገር፣ ቀዝቃዛ መጠጦች ማለት ነው እና ይሄንን ሰርተን ደግሞ ከቀዝቃዛ መጠጣችን ላይ ብንጨምር በጣም ጥሩ ነው ማለት ነው። አሁን እንግዲህ አለብዛባችሁ ወደ አሰራሩ እንሄዳለን። ከሚያስፈልገን ነገር ልክ እንዳሳየኋችሁ ይሄ በዋና ግብአት፣ ከዛ ይሄን ደግሞ ይሄም አለ ይቺ እና ውሃውን የምንለካበት መለኪያ እና ይሄኛው ቻርጀር ማለት ነው። እና ደስ የሚለው ነገር ደግሞ እዚህ ጋር ኤሌክትሪክ ምናምን አያስፈልግም ማለት ነው። ቻርጅ ኤሌክትሪክ ማለት ነው። ግድግዳ ላይ ምናምን አድርገን ዋት አያስጨንቀንም። ዋት በየ ወይም ቮልቴጅ በየሀገሩ ይለያያል ማለት ነው እንግዲህ እና የሚለያየው አትጨነቁም ማለት ነው። ስለሚለያይ የሆነ ጭንቀት አይገባችሁም። ስለዚህ በጣም አሪፍ ነው ማለት ነው። ቀጥሎ ደግሞ ዋና ግብአቱ ውሃ ነው። በቃ ውሃ ብቻ ይህን እንሰራለን ማለት ነው። አምቦሃችንን ቺርስ እያልኩኝ ማለት ነው። አሁን እንግዲህ ወደ አሰራሩ እንሄዳለን። መጀመሪያ እከፍታለሁ። ከዚህ በፊት አምቦሃ ሰርቼበት ስለነበር ለዛ ነው እና ልክ ስትሰሙት ሲከፈትም እንደዚህ ይጮኋል ማለት ነው። ከፍተዋለሁ። ይታያቸዋል ብዬ አስባለሁ። ከዛ ይሄ ስትሮ አለው፣ ስትሮን አውጣለሁ። ከዛ ይቺ ይታያቸዋል። ላይት አድርጌ ነው። ዛሬ ደግሞ ክላውድ ነው እና ያው ሰመር ቢሆንም ደግሞ አንዳንዴ ደግሞ የአየር ጸባው ደግሞ ይቃዣል። ስለዚህ ይሄንን እንደዚህ አድርጌ አውጣለሁ ማለት ነው። እንደዚህ ጫን ሳረገው ውሃው እንድናስገባ ወደ ላይ ያወጣልናል ማለት ነው። ይሄ ማለት ነው። ይሄ ኦኬ። ከዛ ውሃችንን ይሄ የሚያስፈልገን ከሶስት ተኩል እስከ አራት ወይም በሊትር አንድ ሊትር ውሃ ማለት ነው። በካፕ ደግሞ ሶስት እና ግማሽ ካፕ ውሃ። አንድ ነገር ደግሞ ሳልገልጽላችሁ በጣም ቀዝቃዛ ውሃ መሆን አለበት። ከፍሪጅ የወጣ የቀዘቀዘ ውሃ መሆን አለበት ማለት ነው። እና ይህን ውሃው እንለካለን። መጀመሪያ ሁለት ይሄኛው የሁለት መለኪያ ስለሆነ ሁለት ካፕ። በጣም ይቅርታ እየታያችሁ አይደለም። ውሃ እንሞላዋለን። ወይ እኔ ግራኝ አይደለሁም እንዲታያችሁ ብዬ ነው በግራ መቅዳት። ኦኬ፣ ይሄ ሁለት፣ ከዛ አንድ፣ ከዛ ግማሽ። ኤግዛክትሊ አንድ ካፕ ሆኗል።
Okay, 3.5 cup. Kaza tala gimashu. Gimash. አራት ማረት ትችላላችሁ፣ 4 ካፕም መጨመር ትችላላችሁ ማለት ነው። ከዛ በጣም ቀላል ነው። ይሄ ግማሽ ኦኬ፣ ግማሽ ካፕ ኦኬ። በጣም ቀላል ይገርማችኋል። አምቡሃ እንደዚህ በቤት ይሰራሉ ወይ ነው የምትሉት። እና ከዛ ምን አድርጋለሁ መጀመሪያ ይችን አስገባለሁ ማለት ነው። እዚህ ጋር እንደዚህ አድርጌ አስገባለሁ፣ መጀመሪያ ወጣነውን ማለት ነው። እዚህ ጋር ይታያችሁ ከሆነ ገመድ ነገር አላት እና ለዚህ ለገመዱም አለ ምትክ ማለት ነው። አሁን ለምሳሌ ይሄ እንትን ሲጎዳ መተካት ትችላላችሁ። ስለዚህ ይሄንን ገፋዋለሁ ወደ ውስጥ ማለት ነው። ኦኬ፣ ከዛ ይሄን ከፈለጋችሁ እንደዚህ ማረግ ትችላላችሁ። በነገራችን ላይ ይሄ ይረዝማል። አይ ዶንት ኖ ለምን እንደዛ እንዳስረዘሙት አላውቅም ግን እና እንደዚህ ቤንድ ማድረግ ትችላላችሁ ማለት ነው። ከዛ እንደዚህ ይገባል አይደል? ከዛ እንደዛ ትለጥፉትና እንዘጋዋለን። ይሄው ይሄን አይደለም መቅደም ያለበት፣ ይሄኛው ነው መቅደም ያለበት። እንደዚህ እንደተከደነ እንከርነዋለን ማለት ነው። በጣም አናጠብቀውም፣ ያስታውቃል ልክ ሲዘጋ እና ይሄ ራሱ ፍሪጅ ውስጥ ስለቆየ ፍሪጅ ውስጥም ማድረግ ትችላላችሁ እቃውን እና አምቦሃውን። ከለለቀም እየቆዚው እንደዚህ ከርናችሁ ፍሪጅ ውስጥ እያስቀመጣችሁ መጠቀም ትችላላችሁ ማለት ነው። ከዛ ምን አደርጋለሁ ይሄንን ቻርጀር ISI ይባላል እና ይህን ቻርጀር እዚህ ውስጥ እናስገባለን። ይሄ ሁለት ነው የተሰጠው፣ አንደኛው በዚህኛው መልክ ወይም ስሊቨር መልክ እና ጥቁሩ ማለት ነው። እንግዲህ ይህን ይመስላል። ከዛ ይህንን እንከፍታለን። ከዛ እንደዚህ አድርገን እናዞረዋለን ማለት ነው። ከዛ እናዞር እና ምን አደርጋለሁ መሰላችሁ፣ የወደ እንዳትደነግጡ ቡም የሚል አለ ማለት ነው። አየሩ ነው አሁን እንግዲህ ውሃ ወይም ኤችቶ ውሃ ነው። ከዛ ኦክሲጅን ደግሞ ኦቱ ነው። አየር የምንተነፍሰው እና የሚወጣው አየር ሲገናኝ እንትን ይላል ባ ይላል እንጂ ምንም ኬሚካል ነገር የለውም ማለት ነው። እና እንዲህ ሳረገው ቷ ይላል። ቆይ ትሰምታላችሁ፣ አያቸው በቃ አየሩ ወጣ ማለት ነው። ልክ ወደዚህ ስመልሰው አየሩ ወጣ። ኦኬ፣ ከዛ ይሄንን አወጣውና መልሼ ሼከር ነው አለው። ትንሿን በፊት የነበረችዋን ማለት ነው። ኦኬ፣ ከዛ እከርንና ሼክ አደርጋለሁ። ልክ እንደ አፕሬቲቭ ሀገራችን ላይ ምንድን ነው ለምሳሌ እንደዚህ ሸከሽኩታል አይደል? ሼክ ወይም ምንድን ነው ነቅነቅ እናደርገዋለን ለተወሰነ ጊዜ። ኦኬ፣ ይበቃል። ይሄ ሁሉ በቃ። ከዛ አሁን ደግሞ እንዴት አድርጌ ስቀዳው አምቡሃነቱን አሳያቸዋለሁ። ኦኬ፣ ሎሚ ከፈለጋችሁ መጨመር ትችላላችሁ። ኦኬ ተመልካቾቼ፣ ያለንን ውሃ እንቀዳለን አምቦሃችንን እና ችርስ እንላለን ማለት ነው። አሳያችኋለሁ። እንግዲህ በረዶ መጨመር እንችላለን መጀመሪያ።
በረዶ እናረጋለሁ። ላስፈልግም ይችላል አለማረግም ያግታችሁ ነው። ከዛ ትንንሽ ሎሚ ከፈለጋችሁ ማረግ ትችላላችሁ። አሁን ለምሳሌ የሎሚ ቅጠል ከዛ አምባችንን መቅዳት እንችላለን። እንደገና ለተወሰነ ሼክ አድርገዋለሁ፣ ንቀንቀዋለሁ። ከዛ እንቀዳለን ማለት ነው። እሺ ተመልካቾቼ እንግዲህ ሰርተን አባችን ተመልሰናል ማለት ነው። አልመጣችኝም። አሁን ላይቱን አጠፋሁት። ለምን እንደመለው ትንሽ እየተመለሰ ነው። ይሄው በብሉ አያችሁት፣ በጣም አሪፍ አምቦሃ አብ። ቺርስ ቺርስ። ዋው በጣም አሪፍ። እንግዲህ እኔ መስላል ቀላል ወጫችሁን ይቀንሳል፣ በጣም ቀላል ማለት ነው። ዋው ውሃ እንደዚህ ይጣፍጣል እንዴ? አሚን አምቦሃ ነው ለካ አምቦሃ። ይሄ አምቦሃ እንደዚህ በቀላል ቤት ውስጥ ማዘጋጀት ይቻላል፣ ከኬሚካል ነፃ። ምንም ኬሚካል አልተጠቀምኩም። ቺርስ። እወዳችኋለሁ። ላይክም አትርሱ። ባይ ባይ። በሚቀጥለው ደግሞ የበለጠ ነገር ይዤ እመጣለሁ። አመሰግናለሁ። ቻው።